እጃችሁን አንሱ እስቲ። ጠላቴ በል ቁጭ ብዬ አንተ ስትወጋ እያየው እፈርድባለሁ በሉት። እግዚአብሔር አንዳንድ ጊዜ ጉባኤውስ ዝም ብሎ ቁጭ አርጎ እንዲሚያሳይሽ ፈራጅ ነሽ አንቺ። በጠላቶችሽ ላይ እንዲህ ነው የምትፈርጂው። ይሄ ያስለቀሰሽን ያስለቀሰህን እንደ ፈራጅ ወንበር ላይ አስቀምጦ ሲወጋ ያሳያል። ተነስና በል በልባል አጠገብ ያለውን ሰው አንተ ፈራጅ ነው በለው። ተመልከት ጠላት ላይ የሚሆነው ሰማንያ አምስት ሺህ ብር ምን አልክ? በስንት ብር ነው የተደገምከው? በይው የሮሜ ቀረቶ ጀተም ታስኩት ታስኩት የሮሜ ቀረቶ ጀተም ታስኩት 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 ታስክ አዎ ታስክ አዎ ምን አረከው እሱን ታስኩታ ለሱ ማን አለኝ? ያለሱ ማን አለ? ምን ጨመርክበት ውስጡ? ምን ጨመርክበት? ወዱና ፍኛ ልገለው ነበር ወይን አንድ ሰው ሊገለው ሊያስገድለው ነበር ልታስገድለው ነበር አዳስ ጨርሳል በቃ ለማስገደል። አዎ አዎ ቀኑ ነው። ኦኬ በናዝሬቱ ጌታ በኢየሱስም እነኛ ነው ልቀቁና። አዎ እልልታ ያለው እስቲ እልልታ። አይዞ ማን ነው ስም? አሌክስ እንደምን ነህ? አሌክስ ደህና ነህ? ከየት ተመጣ? ከዚህ ከቡልቡላ። ከቡልቡላ ምን ነው ስራ? ስራ የለም። ሌላ በፊት ግን ትሰራ ነበረ። ሚስቴ ናት ይዘች የመጣች። ሚስቴ ናት ይዘች። ሚስቴ ማን ነው ስሟ? ብርቄ። ብርቄ ነይ እስቲ ብርቄ። አንተ ማን ነው ስምህ? ገዜ። ነይ እስቲ አንቺ እዚህ። ማን ነው ስምሽ አንቺ? ሶስታችሁም ተፈታችኋል። አሜን። የገዛህ ሚስት የአሌክስ ሚስት ነች እሷ። እንዴት ይዘሽው መጣሽ? እሱን ምን ብለሽ ይዘሽው መጣሽ? ጂኒ ከተቶ ላላጅራ ነ ሰንተን ፈየደ እሱ ጋር ነው የሚፈታው ብዬ ነው። ይሄ እስር ስር ያረገ ስራ ያሳጣ ዜሮ ያረገ መንፈስ እዚህ እንደሚፈታ ምን መጣ? በቃ አንተ ጋር እንዲፈታ እርግጠኛ ሆኜ ነው የመጣ የመጣው። እሷም ይሄንን እርግጠኛ ሆና ነው። በህልምም አይታ በህልሜ ልክ እንደ ውሃ ነገር ስታፈስ አየ። ስማኝ አለማየሁ፣ አንተ ከዛሬ ጀምሮ ድሃ አትሆንም፣ ስራ አጥ አትሆንም። አይ አኖይንት ዩ ዛሬ በዚህ ቀባለሁ። አንተ ይሄ አመት ሳይወጣ ገንዘብ በገንዘብ ትሆናለህ። ጠላትህን ካንተ ላይ ሰብሮ ጌታ አውጥቷል። ያዘው። ታንክ ዩ ጂሰስ። ያዛት። አሜን። አሌክስ እጅን አምጣ። አሹ እንኳን ደስ አለ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።